ለዚህ ጊዜ ደርሰናል። በቁርባን የተጋባ ነው። ትምህርት እኔ እናቴ ስት በህይወት ስታለች ድረስ ነበረ። አይ ፍቅር ጥያቄውንማ ያው እሱን ያቀረበው ስጠይቃት እሺ ስትል እኔ አላመንኩኝም ማለት ነው። ላናግረው አልፈልግም እሷን ለማየት ምናምን ብዬ ማለት ነው። ሴት እናትየዋን ዛሬ ላይ ፈጭሞ ብዬ ጠይኩበት ጊዜ ብሎ አለ። ማህበርተኞቹ የሰጡት የእጅ ቀለበት ነበር። እሷን ሸጠን አልጋ ይገዛን። ናፍቆት በጣም በተለይ ሄድኩ ሰሞን በጣም አስቸግሮኝ ነበር። የራሴን ለመግደሉ ላሰብኩበት ሰዓት ነበር። ነገሮችን የሚያሳካልህ መልካም በማንኛውም ነገር መልካም ነገር ስታስብና መልካም ስትሆን ብቻ ነው። አንድ ቀን ሰራተኛ ናት ብለው እንኳን ደስ ሳይሉኝ ኖሬን የመጣሁት። ከአምስተኛ ፎቅ ወድቄ የሞተች ልጅ ነበር። ማታ ሰቃየች አድሬ ጧት ሄዳለሁ። ለምን እግሬ በጣም ነበር የሚያመኝ። መጀመሪያ ስወድቅ አረብ ሀገር ነው የወደቅኩት። ከመሰላለ ሌላ ሐኪም የለም የተባለው አለ እና በቃ እንዴት ነው ሊያናግረን ሁላ ፈቃደኛ አይደለም። እኔ በእርግጥ ስለወፈርኩኝ ሀብታም መስየክ ሊሆን ይችላል፣ ግን እንደ እግዚአብሔር ስጦታ ነው ውፍረት። ጥም ልብስ አጥቤም ሳደግኩበት ጊዜ አለች። ይህን ሸክም ሆንኩባቸው የሚለው ስሜት እንዲሰማት አንፈልግም። አፈር ስትገባ ዛሬ ግን እኛ እንዲህ ስንሆን እናቴን ነው ማስባት ብዙ ጊዜ። መቼ ነው እግዚአብሔር ሆይ የምታነሳት? እግዚአብሔር ቀን አለው። እርግጥ እጅ መውጣት አልችልም፣ ፀሐይ እንደ ልቤ መሞቅ አልችልም። ናፈቀች የናፈቃት ትልቁ ነገር ቤተ ክርስቲያን ሄዳ ቤተ ክርስቲያን መሳለም ነው። ስሜ መቅደስ ተስፋዬ ይባላል። ያው ተስፋዬ አባቴ ወይን ሸጥ ወኪን ትባላል። እናቴ እህቶች ምናምን አሉኝ። ያው አንድ ሶስት እህቶች አሉ፣ የእናቴ ልጆች ማለት ነው። ኑሯችን አዲስ አበባ ነው። ተወልደን ያደግነው አዲስ አበባ ውስጥ ነው የምንኖረውም፣ ሁላችንም እዚሁ ነን። የልጅነት ጊዜ በጣም ጥሩ ነበር። ያው ማንም የኢትዮጵያ ልጅ እንደሚጫወተው ተጫውተን ወርቀን ያደግ ነው። ያው አባታችን እንኳ በትንሽነቴ ያው የኔ ያሳደገ እንጀራ አባቴ ነው። በጣም በትንሽነታችን ነው የሞተው። ከዛም በኋላ እናታችን ናት ለአስር አመት ያህል ያሳደገችን። ከአስር አመት በኋላ እሷም አለፈች። ከዛ በኋላ ያው እንግዲህ ሁላችንም ያው በትዳር አለም ውስጥ ነን ያለ ነው። ሶስት እህቶች አሉኝ። ሶስቱም ያው በትዳር አለም ውስጥ ናቸው ያሉት፣ ልጆችም አላቸው። ያው እኔም ሶስት ልጆች አራት ነበሩኝ፣ አንዱ አልፏል፣ ሶስቱ አሉ። ከእሱም ጋር ከባለቤቴም ጋር ስተዋወቅ እንዲሁ በቤተ ክርስቲያንም በምንም አንዳንድ ቦታም ሲሄድ በመንገድም ላይ ተዋወቅን። አብረን እንግዲህ ለዚህ ጊዜ ደርሰናል። በቁርባን የተጋባ ነው። ሶስት ልጆች ወልደናል። እንግዲህ እግዚአብሔር ይመስገን እስካሁን በህይወት በመሀላችን ምንም ሳይገባ አለን። ከቤተሰብም ከምንም በጣም በፍቅር ነው ያደግነው። በጥሩ ሁኔታ ነው የኖር ነው። በየክፍለ ሀገሩ በየሱ ሀገር እየሄደች እንዲህ ድሬዳዋ፣ ቡታጀራ ምናምን እየሄደች እቃ በማምጣት ምናምን ስሸጥ ነው ያሳደገችን። እሷም ከሞተች በኋላ እኛም በራሳችን ለመቻል ብዙ ነገር እንትን ብለናል። በርም ላይ ቆሎም ሸጠናል፣ እንከሰልም ብዙ ነገር አድርገን ራሳችን ለቅም አደም ደርሰን ለትዳር ስጠንበቃ ድረስ ብዙ ለፍተና ብዙ ደክመን ነው እንትን ያልነው ያደግ ነው። ያው ግን ያው አራታችንም በመተሳሰብ ምን በማለት አንዱ ሲደክም አንዱ እየሰራ አንዱ ሲያርፍ አንዱ እየሰራ ነው አድገን ለአቅመ አዳም ደርሰን ለትዳር የደረስ ነው። አራታችንም ሴቶች ነን። በእርግጥ ከሰው ከደጅ የሆነ ተቃዋሚ ነገር ሲመጣ የሚጎዳ ሰው ሲመጣ ምነው ወንድ ልጅ ቢኖረን እንላለን። ግን ያው እግዚአብሔር አላደለንም በወንድ ልጅ። ያው እኔ ግን በአባቴ በኩል አለኝ አንድ ወንድም የአባቴ ልጆች አሉ። ወላጅ አባቴ ግን አሁን በቅርብ ነው አንድ 10 አመት ይሆናል እሱም ከሞተ በቅርብ ነው። ከእናቴ በኋላ ነው እሱም የሞተው። ያው ብዙም የአባትነት እኔ በብዛት ወደ እናቴው አድልቼ ስላደግኩኝ ብዙም ባላቅ እንትን ነው እና ጥሩ እድገት ነው ያደግ ነው። ተሳስበን ምን ብለን ነው ያደግ ነው። ከእለት እለት ስትዳርም ስትንስ ድረስ አንድ እርስ በራሳችን ተዳድረን አክስት አንድ አክስት አለችን የእናታችንን እሷ ናት በቃ ትንሽ ከጎናችን ሆና በትዳርም በምንም ላይ ስንት ስንል የምታግዘን የነበረች በቃ እስታሁንም አለች። በእርግጥ
የመጀመሪያ ልጅ ነኝ። ታናናሾቼ ናቸው 3 ልጆች። በአባቴም በኩል የመጀመሪያ ልጅ ነኝ። በእናቴም የመጀመሪያ ልጅ ነኝ። እናቴ ስትሞት እኔ 16 ዓመቴ ነበር። 16 ዓመቴ ነው። ከዛ በኋላ እንግዲህ ያለውን ጫና ታናናሾቼ ይሰራሉ። በእርግጥ እኔ ደግሞ ቤት ውስጥ ያለውን ስራ እሰራለሁ። እኔም ንግድም ሰራ ነበር። ያንንም ሰርቼ ምን ካልኩ በኋላ እሷን ትልቋ ልጄን ስወልድ ደግሞ እኔ ያው ልጅ በማሳደግ ስጠመድ እነሱ ደግሞ እየሰሩ ያግዙኛል። ከዛው ያው ደግሞ ጠቅልዬ ደግሞ ወደ ትዳር ስገባ ሁሉም ራሱን መቻል ደግሞ ጀመረ። በአጠቃላይ እህቶቼም ጎበዞች ናቸው። ራሳቸውን እንትን የሚሉ ናቸው። እንግዲህ አለው እናትነትን እንደ እናትን ባልሆናቸው የእናትነትን ቦታ ተክቼ እንኖር ነበር። እስካሁንም እነሱም አክብረውኝ እንደ እናት ባህልም ቢመጣ እንደ እናት አክብረውኝ መጥተው አድምቆኝ ምን ብለው ነው የሚሉት አሁንም ድረስ ማለት ነው። ትምህርት እኔ እናቴ በህይወት ስታለች ድረስ ነበረ የተማርኩ ያለሁት። እሷ ሚያዝያ አካባቢ ነው የሞተችው። ከዛ በኋላ እኔ ትምህርት በቃ አቆምኩኝ። ለምን ቤት ውስጥ ብዙ ተጭኖ ጫናም አለ፣ ብዙም የቤት ኃላፊነት ስለነበረብኝ ከዛ በኋላ የትምህርቴንም አልቀጠልኩም። 9ኛ ክፍል ላይ ነው ያቆምኩት። እህቶቼ ግን አንደኛዋ ጨርሳለች፣ ሁለቱም ያው ወደ 7 ወደ 8 ደርሰዋል። ግን ሁሉም ትዳር ላይ ናቸው። የኔ ተከታይም ትዳር አላት፣ የሶስት ልጆች እናት ናት። የእሷም ተከታይ እንደዛው። ልጅነቴን እኔ ያሳለፍኩት በቤተ ክርስቲያን ነው። ቤተ ክርስቲያን በመሄድ ቅዳሴ በማስቀደስ ለሊት ደግሞ ድርሳን በማለት ነበረ ብዙ ጊዜ ያሳለፍኩት። ቤተ ክርስቲያን ሄዳለሁ። ማህበር አለኝ፣ የኪዳነ ምህረት ማህበር። እሱን እዘክራለሁ በየወሩ ያው በማህበር እንደሚዘከረው። ቤተ ክርስቲያን ግን እኔ ምንም ነገር ይሁን ጧትና ማታ ብዙም ቤተ ክርስቲያን ምቀር አይደለሁ። የቤተ ክርስቲያን ወዳጅ ነኝ። ሌላ ቦታም ከሚሄድ ቤተ ክርስቲያን ብሄድ ነው የሚቀለኝ። የብዙም ነገር ሀጅም አይደለሁም ከቤተ ክርስቲያን ሌላ ማለት ነው። እና እኔ ቤተ ክርስቲያን ጥሩ አንደኛ ትዳርም ሲይዝ በቁርባን ያገባሁት። ከዛም በፊትም ቤተ ክርስቲያን ነው፣ ከዛም በኋላም ቤተ ክርስቲያን። ተዋወቅ ነው እንጂ እኛ አካባቢ ወፍጮ ቤት ነገር ነበር የሚሰራው እሱ በፊት ማለት ነው። ሲሰራ እዛ ወፍጮ ቤት ነው በሚሄድና አንዳንድ ነገር ስለሆነ በመግባባት ቤተ ክርስቲያንም ሲሄድ አንዳንዴ ቤተ ክርስቲያን እሱም ሲሄድ እንገናኛለን። አዎ ወጣት እንደት ነው ያው እንደነገረችው ወፍጮ ቤት ነበር የምሰራው። ያው ምንድን ነው የሚባለው በምን ቋንቋ ፍንዳታ ነበር የሚባለው በዛ ሰዓት። እና አጋጣሚ ሆኖ እሷ ልታስፈጭምና መታ ነው እና እንደውም አታናገረኝም ነበር ሁሉ ጊዜ ማለት ነው። እኔ ነበረ በጣም እንትን የምተናኮላት የነበረው። ግን ብዙ ጊዜ ስተናኮላት መስል እምቢም እስከ ማለት ደረጃ ደርሳ ነበር። ነገር ግን እግዚአብሔር ፈቅዶ አንድ ቀን የሆነ ስጠይቃት እሺ ስትል እኔ አላመንኩኝም ማለት ነው። አይ ፍቅር ጥያቄውንማ ያው እሱን ያቀረበው ግን ያው ፍቅር ጥያቄውን በእርግጥ ያቀረበው እሱ ነው። አንደኛ እሱም ትንሽ እናቱ ሞቶ አዘን ላይ ነበሩ። እኔም 1-2 ዓመት ሆኖኛል እንጂ እኔም አዘን ላይ ግን እሱም ያው አዘን ላይ ነበር። ያው አዘን ደግሞ ማጽናናት ግድ ነው። የምጠው ማጽናናውም ነበር። ያው መጀመሪያም ስለምንተዋወቅ በዛን ሰዓት ለምን አንዳንሆን ምናምን ብሎ ጥያቄ ያቀረበልኝ። ከዛ እኔም ይህንን ነገር ፈልገው ስለነበረ በቃ እርግጠኛ ነኝ እሷ ናት የትዳር አጋሪ ብዬ ወሰንኩኝ። ከጎኔ ማንም አልነበረም ማለት እናቴም ደግሞ በወቅቱ እሷም ገልጻላለች ሞታ ነበርና ቤተ ክርስቲያን ሁልጊዜ እከታተላለሁና በተለይ የማታ ፕሮግራም በዛ ታይም ላይ ነው ከእህቶቿ ጋር 3 ሆነው ሲሄዱ ያገኟትና እሷም ራሷ በቃ የኔ የእናቴ ሞት እንኳን አልሰማችምና ልታጽናና የመጣች በዛው የበለጠ ልንቀራረብ ቻልና ለትዳር በቃ ከዛ በፊት ነው ሰው የምንተዋወቀው። ግን ያው የበለጠ ደግሞ የተገናኘ ነው ያው የቅርብ ብዙ ማይራራቅም እናቴም በህይወት እያለች
ምግብ ምናምን ትመግብ ነበር ለሷም ህልዘጅ ምናምን ስትለኝ ሂጂ ባዝሽ እኔ ነበርኩ ማመጥ እና እናቴ ራሷ ነፍሷን ማረና ለዛ ለቀጭን ልጅ ስጩ ያሳዝነኛል ብለኝ ነበር እኔ ደግሞ እሱ ልጅ እንዴት ትወጃለሽ ምናምን እላት ነበር በብዛት እናቴ ነፍሷን ማረና እሷ ነበርች እንደውም በፊት በቃ ያሳዝነኛል ይሁን እንደ የልጅነት እንትን ነበረው ቀጭን ነበረ ብዙም ከድሜ ብዛት እንትን ነው ግን አመቶ ያድርሶም ብሎ ትትናው እናንተ ነው በቃ ትትናው ነው እኮ ደስ የሚለኝ ጥሩ ልጅ ነው ጥሩ ውስጥ ቤተሰብ ያሳደገው ነው ምናምን ትላለች እናቴ ራሷ ግን ያው እንግዲህ መጨረሻው ደግሞ ያለዋችን አንድ ሆነ ነው ላናግረው አልፈልግም ነበር ዝም ብለሽ እዛ ትለኛለች ለዋናው ሰጥቼ አምጣል ተብለሃል ብዬ ነግሬው አብዛኛው ብዙ ነገር እጇ ላይ ራሱን ማገኘውን ብር ምንም አይነት ነገር ቀምቻት ተመለሳት እንድትመጣ ነበር ማድረጋት ነገር ግን አይ ነው በጣም የሚገርም ነገር ነው አብዛኛውን ጊዜ እሷን ለማየት ምናምን ብዬ ማለት ነው ሴት እናትየዋን ዛሬ ላይ ፈጭሞ ብዬ ጠይኩበት ጊዜ ብሎ አለ። መተ ነው የምጠይቃቸው ወይ? ጠይቃቸዋለሁ። ዛሬ እንጀራ ምናምን ስለሚሉ ምግብም ምናምን ስለሚነግዱ እኔ ቀጥታ ዳይሬክት ገብቼ ዛሬ ጤፍ አይፈጭም እሷ ለማየት እኮ ነው አይፈጭም እንዴ እላለሁ እና እንደውም ባለቤቱ ይቆጡኝ ነበረ። አንተ የት ሄደ ነው ስራ ሰራም እንዴ ምናምን ይሉኛል። እኔ ግን ያው ቀጥታ እነሱ ቤት ነበረ ምኖር ያኔ ተይዤ ነው። ብዙም ረጅም አመትም አልቆየንም ብዙ በአመት ቢሆነን ነው በቃ እንደዚሁ እንሄዳለን። በአንዳንዴ ማህበርም ሲሆን ማህበር ይጋብዘኛል ማህበር ይሄዳለው ከጓደኞቹም ጋር ማህበራዊ መንፈሳዊ ጓደኞቹ በጣም ጥሩ ጥሩ ልጆች አሉ እነሱ ጋር እንትናልኩ አግባባኝ ከነሱ ጋር ሄዳለው ማህበርም ሲሆን ምናምን ከዛ በኋላ ያው ወደ ትዳር አለም ስንገባ ቢገርም በዛን ሰዓት ምንም ነገር አልነበረን በእውነት በጣም ጥሩ ጓደኞች ነበሩ እሱ አንደኛው ያው ለእንትንም ለምስክርም የሚሆን ሚካኤል ነው ደግሞ አንዳል ዳዊት ቢባል እሱ ፋንቲዬ በጣም በቃ በጣም የውስጥ ጓደኞቻችን ነበሩ ችግራችንን የሚያውቁ እንትን ብንልም የሚያውቁ በደንብ የሚያውቁ ነበሩ ምንም አንበረን በርግጥ በዛን ሰዓት እግዚአብሔር ይመስገን ግን በተጋባን በአመት ውስጥ ቤታችን ሙሉ ነው ምንም ነገር ሳናስበው እሱም ቋሚም ስራ የለው በረንዳ ይሰራል የቀረው ህይወቱን የሚያሳልፈው ቤተክርስቲያን ነው እኔም በዛን ሰዓት ምንም አልሰራም ወዲያው ነው እንትን ያልኩት ያረገዝኩት ድካምም ስለሚኖር በቃ ቤት ውስጥ ያለውን ነገር ልሰራ ነው እንጂ ደጅ ወጥቼ የምሰራውን ነገር ማን ነበረኝም። ከዛ በኋላ እንግዲህ ጥሩ ህይወት ነው ከዛ በኋላ እየኖርን ያለ ነው። ቢገርምስ መጀመሪያ ስንጀምር ማህበርተኞቹ የሰጡት የእጅ ቀለበት ነበር የጋብቻ ቀለበት ነው ግን በማህበርተኞቻቸው የሚሰጥ ነው ስጦታ እንደ ማህበራውን አንድ ሰው በትዳር ሲጋባ እነሱ ማህበራቸው እንግዲህ ሚካኤል ሊያስረዳ ይችላል እሱ እንግዲህ ግን ቀለበት ነው የሰጡን ያቺን ቀለበት ሸጠን ነው የዛን ሰዓት ትንሽ ናት ቀለበቷ ራሱ የምትሸጠው እንዳሁኑ ብዙም አልነበር ግን አልጋ ችሎንና በዛ ሰዓት እነሱም ቀራላላቸውም እንደዚህ አድርገን እንደዚህ አረግን ስንላቸው እኛ የእናንተን መኖር ነው የምንፈልገው ነው ያሉ። ለምን ያው እነሱ በደንብ ከኛ ውስጣችንም በደንብ ያውቃሉ ማህበርተኞቻችን ሁሉም ስለሚያውቁ ያው ተበታትነው ሁሉም እንግዲህ ባሉበት ሰላም ይሁኑ። ድሮ ፍቅራቸው ጥሩ ነበር እዚህ ለ8 ለ9 አንድዛ እንዳልካ ላይ ለ8 ለ9 አድረን ነው ምንኖር የነበረው ማህበርተኞቹም ለብዙ ጊዜ አልተውኑም እኔ ስቶልድ ድረስ ከኛ አልተለዩም ነበር ግን ሁሉም ደግሞ ኑሮ ሲ ወደ ኑሮ ደግሞ እንትን አለ እሷን ሸጠን አልጋ ይገዛን በጀመር አልጋ ገዛ ከዛ እኔ ከቤት ፍራሽ ትርፉ ነበረ እሱን ይዤ መጣሁ የእሱም ነበረ
ያው እሱ ከቤተሰብም ጋር ስለሚኖር ስለነበረ ግዴታ ያቃ ደግሞ ሴት ልጅ ስለሆነች የሚያስፈልጋት ለሴቷ እህቱ ያለውን እቃ እንትን ብሎ እሱ ደግሞ ያው ትዳር ሲይዝ የሆነ የተወሰነ እቃ ከቤት አንዳንድ ነገር እኔ የራሴም ምለው ከእናቴ ቤት የሆነ የተወሰነ እቃ ይዤ መጣ። ግን እሱም ሲወጣ አንድ ነገር ሲገዛ እኔም ስወጣ አንድ ነገር ስንገዛ እግዚአብሔር ይመስገን ያው እንግዲህ እንደምታየው ነው። መጀመሪያ ሴቷ ልጅ ስወልድ ቤት ነበርኩኝ፣ እናቴ ቤት ነበርኩኝ። እህቶቼ አክስቴ ምናምን ናቸው ያረሱኝ። ብዙም እኔ በሷ እንደውም እንደመጀመሪያ ልጅ አይደለም ብዙም መመማን ነበረኝ። ግን እዚህ መጥቼ ትዳር ከያዝኩ በኋላ የወለድኳቸው ሁለት መንታዎች ነበሩ። ለሶስት ቀን አህል ህመም ታምሜ ነበር በጣም። ያውም እንዲሁም እዚህ ጤና ጣቢያው ላልችል ብለው ወደ ጥቁር አንበሳ ሪፈሩላ ተጽፎልኛል ደክሜ ማለት ነው። ግን በስማም በጣም ብዙ ሰዎች አጠገቤ ነበሩ። በተለይ አሁን ዳዊት አሜሪካን ነው ማበርተኛው ነው አንደኛ ሚዜያችን ነው አለ ደግሞ ፋንትዬ የሚባል ከኔ ጋር ሶስት ቀን ሙሉ አገባቸው ታሞ ነው የወለድኩት። በጣም በነሱ በጣም እንትን ብያለሁ። ትንሽ በነሱ ሶስተኛውን ልጄንም ስወልድ ብዙም አይደለም እንደው እና አራሼዎቼ እህቶቼ ናቸው። ሌላ ሰውም አላረሰኝም እና እሱ ነው። እሱ ከጎኔ ያለ እህቶቼ አሉ። በቃ እህቶቼ ከጎኔ ናቸው። ሶስቱንም ስወልድ እህቶቼ ናቸው ያሉት ከጎኔ። እሱ በማንኛውም ነገር አምጣ በተባለው ነገር አቅርቦ፣ ውሰድ በተባለው ጊዜ ወስዶ ሁሉን ነገር አድርጎ ከጎኔ ሳይለየኝ እንግዲህ እንደዚህ ጎረምሳ ለማሳከል ደርሰናል። እግዚአብሔር ይመስገን። እስካሁን እኔ ሰው ፊት ያደረሱኝ ነገር የለም። ታዘው፣ ለቤትም ታዘው፣ ለደጅም ታዘው፣ ትልቁም ሰው ጎንበስ ብሎ ሰላም የሚላቸው ልጆች ናቸው እስካሁን ያሉት ማለት ነው። ትንሹ የሚታዘዙም ታዘው፣ ትንሹ ትልቅ አይሉም። አላጠፋም። እኔ ካስቀመጡኝ ባስቀመጡብኝ እንደተባልኩት ከተቀመጥኩኝ በተቀመጥኩበት ነው የምገኘው። በቃ ወደዛም ወደዚህ መማለለም ተሳስበን ነው። ከትንሹ ጀምሮ ተሳስበን ነው። ከትንሹ ጀምሮ እሱ ትምህርት በከሚበት ከትምህርት በሚመጣበት ሰዓት ላይ እኔ ቤት እያጸዳሁ ከሆነ እሱ ቃጥቦ፣ አንዳችን የሆነ ነገር ስናደርግ አንዳችን የሆነ ነገር አድርገን ተሳስበን ነው። ያስተማረችንም እንደዛ ነው። እሷም ኖራ እንደዚህ ቆመን በምትሄድም ሰዓት ላይ ያስተማረችን ተሳስበን ተጋግዘን እንድንኖር አባታችንም ተከባብረን እንትን ብለን ነው። ጥልምኛ አያቀንም። ታላቅና ታናሽ ይጣላሉ ይባላል። ድሮ ተጣልተን ጨርሰናል። አሁን ላይ በስምምነት ነው። ድሮም ያው ትንሽ ነው እንጂ ይህን ያህል የተጋነነ ተጣሉ የሚባል እንትን የለንም። ትንሹ ጠያቂ ነው። እንዴት ተገናኛችሁ? እንዴት ነው? በምን ጉዳይ ነው? አባትን ጠይቀን ያላቀለም ብለዋሉ። ትልቁ እንኳን ያው ብዙም እንትን አይለም፣ ያው ግን እስቲ አንዳንድ ህይወታችሁን አስተምሩ ለእኛ ምን ጠቅመን ምናምን ይላሉ። መጀመሪያ እግዚአብሔር ይመስገን በረንዳ ነበር የምሰራው። በረንዳ በፊት የሚሰራው በሰላሳ ሳንቲም ነበር። አንድ ኩንታል በሰላሳ ሳንቲም ትሰራለህ። እንደገና ደግሞ ወፍጮ ቤትም እህል በማስፈጨት በተለያየ ነገር እሱ ነበር እየሰራው። ይህን ያህል ጊዜ ነው የቆየሁት የነበረው። ጥሩ ህይወት ነበረ እግዚአብሔር ይመስገን። ይህን ያህል የላቀም ሀብት ባይኖራል እግዚአብሔር ይመስገን ከሰው ጋር ተግባብተን ነበር የምንኖረው። ከአንድ ጓደኛ ጋር የቀለም ስራ ተማርኩኝና ይህንን ስራ ይህንን ለመድ እያለ አስለምዶኝ ያው የቀለም ስራ መስራት ጀምሬ ነበር። እሱም ያው በእለት ነው የምታገኘው፣ ሁልጊዜ አታገኘውም። ዛሬ የኛ ይገኛል፣ ነገ ይጠፋል፣ ዛሬ ይገኛል፣ ነገ ይጠፋል። እንደዚህ ነው ስራው።
ኑሮን ደግሞ ትንሽ ከዚህ ሻል እናርገው ብዬ ወደ አረብ ሀገር ሄድኩ። አረብ ሀገር አንድ 7 ዓመት ኖርኩኝ። ልጆቼን አሳደግኩ። ያው እንግዲህ ብዙም ጥርኝም ብጄ ላይ ባይኖርም የቤቴን የሆነ ነገር አስተካክያለሁ። ግን ያው እግዚአብሔር ይመስገን ያጋጠሙኝም ሰዎች ጥሩ ነበሩ። እዛም ብዙም እንትን የለብኝም። በወርም ብልክ ስመጣ እኔ ቢገርም $100 እንኳን የሞላ ይዤ አልመጣም። ስመጣ ለምን በየወሩ ነበር ለልጆቼ የምልከው። ለምን እሱን ቋሚ ስራ የለውም። ምንም የቤት ክራይ ባይኖርብንም ግዴታ ደግሞ ልጅ ማሳደግ። አሁን መንግስት ትምህርት ቤት የመጣው በፊት ተከፍሎ ነው። በጣም ብዙ ህይወት ነው ያሳለፍ ነው። ግን እግዚአብሔር ይመስገን። መጀመሪያ ላይ አረብ ሀገር እሷ ስትሄድ ትንሽ ውስጣቸው ተከፍቶ ነበረ። ከዛ በኋላ ግን በቃ እኔ የኃላፊነት እሷ ከሄደች በኋላ ያው እሷ ቢያንስ ወር ያክል እንኳን ስለ እንደምትቆይ ስላወኩኝ የግድ ያንን እሷ መሄዷን ያው ተመርኩዤ ያው ስራዬን መስራት ጀመርኩኝ። በአጋጣሚ ስሰራ የነበረው እዛው መሳለሚያ አካባቢ ነበረው፣ ወፍጮ ቤት ነበረ የምሰራው። የዕለት ነገር ይዤ እመጣለሁ። እግዚአብሔር የተመሰገነ ይሁን። ድንቹ ያለ ያለው ነገር አመጣላችኋለሁ። በፍቅር ነው ልጆቼን ያሳደግኳቸው። ምክንያቱም ስራ እኔ ስራ እሰራለሁ። ስራ ሰርቼ ስመጣ እኔ ልጆቼ እየተደሰቱ ነው የማገኛቸው የነበረው። በእርግጥ ልጆቼ እንዲሁም ትንንሽ ሆነው ነው አሁን በተለይ ትንሹ የ3 ዓመት ልጅ ሆነው ነው ጥዬ ሄድኩት። ግን እዚህ የነበረው ህይወት እና ኑሮ ትንሽ ከበድ ይል ነበረ። ያንን ለማሸነፍ ነው እኔ ውጭ ሄድኩት። ከሄድኩም በኋላ እግዚአብሔር ይመስገን እሱም እንደ አባትም እንደ እናትም ሁሉን ነገር ሸፍኖ አሳድጎ 7 ዓመት ይዟቸው ነው የጠበቀኝ። አዎ ይህን ነው ልም እንዳለ ምን አለ መሰለ አምኝበት ነው እሷ ወደ አረብ ሀገር እንድትሄድ። ምክንያቱም ግዴታ እሷ እዛ ሄዳ ነገሮችን እንድትለውጥ ነው፣ ቢያንስ ችግሮችን እንድት ለመቅረፍ ነው እሷ ሄደችው። እና እሷ እግዚአብሔር ይመስገነው ከአንድ ወር ወዲህ እንደነገርኩ ሁለት ያው ብር ትልክልናለች፣ ያስፈላጊውን ነገር እንገዛለን። በዛች አበቃቅተን እኔም እየሰራው ነበረ ከያው ስንኖር የነበረው እና ምንም እኔ እንጃ እግዚአብሔር ተመሰገነውን እግዚአብሔርም ተጨምሮበት ነው። እኔ ልጆቼ አንድ ቀን ሳይከፋቸው አንድ ቀንም ሳይረባቸው ሳይጠማቸው እግዚአብሔር ተመሰገነ እሷ እስከምትመጣ ድረስ አንድ ቀን ውስጣችን ድርግጠኝ ምንም አይነት ነገር ችግር ሳይፈጠር አብረን የቆየ ነው። እግዚአብሔር ተመሰገነ ይሁን። ናፍቆት በጣም በተለይ ሄድኩ ሰሞን በጣም አስቸግሮኝ ነበር። የራሴን ለመግደሉ ላሰብኩበት ሰዓት ነበር። በወድቅ ብሞት እኮ እሄዳለሁ ወደ ሀገሬ ምናምን የማለት ሁሉ ሀሳብ ነበረኝ። ከዛ በኋላ ደግሞ በቃ አንዳንድ አሁን ነፍሳቸውን ይማር ሞተዋል። እሳቸው በስልክ በምደውል ሰዓት በቃ ራስሽን ለማሸነፍ እነሱን ለማሳደግ አይደል ሄድሽው፣ በቃ አይዞሽ፣ እነሱ ምንም አይደሉም፣ ደህና ናቸው፣ አባታቸው በደንብ ይዘዋቸዋል ምናምን እያሉ እያጽናኑኝ፣ አንዱን ጎረቤት አለችኝ በቃ ተይ፣ በቃ አንድ ሄደሻል፣ አላማሽን አንድ አርጊ ምናምን እያሉኝ እያጽናኑኝ ኖሬያለሁ። 3 ዓመት ከቆየ በኋላ ግን ለመቀመጥም ሀሳብ የለም። ለምን እዚህ መጣው? ትንሽ የተሻለ ነገር አድርጌ ሲሄድ ደግሞ ከዛ የተሻለ ደግሞ ለመስራት ደግሞ ድጋሚ 3 ዓመት ቆየው። የሆነ እዛ ትንሽ የማስተካከላት ነገር ነበር። ደግሞ ለ1 ዓመት ደግሞ ድጋሚ ሄድኩኝ። 1 7 ዓመት በቃ ሰርቼ ያው አሁን ያው መጣው። ከመጣው በኋላም ደግሞ ትምህርት ማር ነበር የሙያ ትምህርት፣ እሱን ተምሬ ተመረኩኝ እና የጽዳት እና የቤት አያያዝ ተምሬ ነበር። 3 ዓመት ቆይቼ የወረሃል መጣና አይቻቸው እሄዳለሁ ድጋሚ። እዚህ ጋር እሷ ሄደችው ኑሮ ለማሸነፍ ነው። ኑሮ ለማሸነፍ እስከሄደች ድረስ ያው የምትልከውን ሳንቲም እንደውም ደግሞ እኔ የማገኘውን ሳንቲም ይዘን በአግባቡ በፍቅር የምትኖር ነገር ከሆነ እግዚአብሔርን በነገሮችን የሚያሳካልህ መልካም በማንኛውም ነገር መልካም ነገር ስታስብና መልካም ስትሆን ብቻ ነው። እና እግዚአብሔር ተመሰገነ ሁሉ ጊዜ እኔ ተስፋዬም ሁሉ ነገር አምላኬ ነው። እና ሁልጊዜ ነው ሁልጊዜ ይላሉ። እና ከአምላኬ በቀር ምንም ስለሌለኝ አምላኬ ሁሉም ነገር የጎደለብኝን ነገር ሁሉ የሚሞላልኝ እሱ ስለሆነ ስለማምንበትም እግዚአብሔር የተመሰገነውን ምንም ነገር አይነት ችግር ደርሶብን አናውቅም። እግዚአብሔር ይመስገን። እኔ እግዚአብሔር ይመስገን ከሄድኩ ጀምሮ እናት የሆነች
ነበረች አጋጠች። መጀመሪያ ሲሄድ እናቷ ቤት ነበርኩ የሄድኩት እና እናትዮ በጣም እግዚአብሔር ይመርቃት ሴትዮ ነበረች። ቤተክርስቲያን ሊድ ብላት ቤተክርስቲያን መንገዱን አሳይታኝ ምናምን እንዲህ ጓደኛለኝ በዘመድ አለ ሊድ ልጠይቅ ስላት እንዲህ ፊቷ እንኳን አጥቁራብኝ አታውቅም። ክፉ ነገርም የለኝ የፈለግኩትን አድርጌ እንደፈለግኩ እንደ አረብ ሀገር ሴት እንኳን ተቆልፎብኝ እንኳን በራ ያቅም ነበር እግዚአብሔር ይመስገን። ለምን ብዙ ነገሮችን እኔ አንደኛ ነገር የአረብ ሀገር ገና ስትገባበት ውሸት ነገር አይወዱ። እኔ ሙሉ እንትን ኔ የነገርኳቸው እናት አባት እንዳሌለኝ ልጆች ላሳድግ እንደሄድኩኝ ምናምን ስለሆነ ይህንን ነገሬን ሙሉን እንትኔን ስለነገርኳቸው በቃ ምንም ነገር ተጽዕኖ አድርጉብኝም ነበረ። ደሞዜም በወሩ ነው። ለምን ልጆቼ አስተምራለሁ፣ ልጆቼን ቀልባለሁ፣ ባለቤቴ ስራ የለውም የእለት ቢያገኝ ነው ምናምን ብዬ ስላልኳቸው በስነ ስርዓት የወር ደሞዜንም ይሰጡኛል። እኔ መጥፎ ነገርም አጋጥሞኝም አያውቅም። እናትየው ከሞተች በኋላ 3 ዓመት እዛው ከአባትየው ጋር ቆየውን። ከ3 ዓመት በኋላ መጥቼ ደግሞ ልጇ ቤት ነው። ያው እኔም ጥሩ ስለሆንኩኝ እነሱም ጥሩ ስለሆኑ ልጇ ቤት ነው ወዲያው አስጨርሳልኝ የሄድኩት። 4 ዓመት ልጅቷ ቤት ነው የተቀመጥኩት። ልጅቷ በጣም ደግሞ ከእናቷ ይበልጥ ልጅቷ ከነ ልጆቿ ከነ ባሏ በጣም ጥሩዎች ነበሩ። በጣም ምንም ነገር ሲያደርጉ እኔን የማይረሱበት እንደ ሰራተኛ አንድ ቀን ሰራተኛ ናት ብለው እንኳን እንትን ሳይሉኝ ኖሬን የመጣሁት። ብዙ ጓደኛ እኔማ አሉኝ ጓደኞች፣ ብዙ ነገር የሆኑ ብዙ ነገር ይደረጋል። ግን እግዚአብሔር አንዴ ደግሞ እንትን ሲልክ በቃ ጥሩ ዋቅን እንጃ ጥሩ ነገሮች አጋጠሙ። እግዚአብሔር ይመስገን በጥሩ ህይወት ውስጥ ነው። ከብዙ ክርስቲያን ልጆች ጋር ብዙ ገዳማት ሄጄ ብዙ ቤተክርስቲያን ሄጄ ነው ደግሞ እዛ አገር ውስጥ ብዙ በሰዓት ቤተክርስቲያን ሄጃለሁ። ቤሩት ነበረ እና አለች መጀመሪያ ከዚህ ሲሄድ ይዛኝ ሄደች ልጅ በጣም ብዙ ቤተክርስቲያን ይዛኝ ሄዳ በእሷ ሂል አገሯን አውቄ ሰፈሩን አውቄ ኖሬ መጥቻለሁ። ብዙ ልጆች አሉ። አሁን እኔ በምሰራበት ከአምስተኛ ፎቅ ወድቄ የሞተች ልጅ ነበረች። ለምን በጣም ብዙ ቤት ውስጥ ተጽዕኖ ስለሚያደርጉባት ያውም እንደውም እኛ ምግብ ሁላ በፌስታል እንወረውርላት ሁላ ነበር። ምግብ ሳይሰጧት እየዘጉባት እየሄዱ ማለት ነው። በጣም ብዙ ክፉዎች አሉ። ክፉዎች ባሉበት ደግሞ ብዙ ደግሞ ጥሩዎች አሉበት። አንዳንድ የኢትዮጵያ ልጆች ራሳቸውን የሚያጠፉት ከብዙ ብዙዎቹ መጥፎች አረቦች ስላሉ ነው። ስለዚህ ልጄም ከዛ በኋላ ሄዳለች፣ አመት ከምናምን ቆይታለች። እግዚአብሔር ይመስገን መጥፎ ነገር እሷም አላጋጠማት። አረብ ሀገር በነገር እሷ ያለችበት ቦታ ላይ ነው ሄድኩት እና ሄጄም ሰራው የሚባል አይደለም። አመት ከ2 ወር ምናምን ነው የቆየሁት። አልለመድኩም ብዙም በቃ ልላመድ አልቻልኩም። ያው እኔ እዚህ ከነበረኝ ነገር እዛ ጋ የተለየ ነገር ነው። ትንሽ ልጅ ሆኜ ነውም ደግሞ እና ብዙም አልሰራሁም ብዙም ይሄንን ያህል ያስ ይሄንን ነገር ይዤ ነው የምለው ነገር ይዤ አይደለም የመጣሁት። ሄድኩኝ እሷ ጋር ቆየው መጣው ነው የሚባለው እንጂ ስራ የሚባለውን ነገር አልሰራሁም። ትንሽ ሆና ነው እንደውም የሄደችው። ቢገርም ከዚህ ሀገር አልማርም 8ኛ ክፍል ደረሰች አልማርም ብላ ሄደች። አመት ከምናምን ቆይታ ነው የመጣችው። እንድትማር ነበር እኛም ፍላጎታችን እንድትማር ነበር። ነገር ግን አይ እኔ እስቲ ከእናቴ ጎን መሆን እፈልጋለሁኝ እስቲ ሄጄ ምንም ያንን ነገር ማየት እፈልጋለሁ ብላ ስላለች ያው ከእሷ ጋር ተመካክረን ያው እሄዳለሁ ስላለች ያው ፍላጎቷን ለማሟላት እንድትሄድ አደረግናት። እና ሲሄድም ትንሽ ልጅም ስለነበርኩኝ ሲያዩኝ ገና ይቻው ምን ስራ ትሰራለች ብላችሁ ነው ያመጣችኋት ምናምን ሲሉ በቃ ልለምድም አልቻልኩም ወዲያው ተመልሼ መጣ። እኔ ስመጣ ነገርኩ ምንም ብዙ ብር ይዤ አልመጣሁም። ለም በየወሩ ስለምልክ አንደኛ እኔ ደሞዜ 125 ብር ነበር፣ $125 ነበር። $25 እኔ ስልክ እኔ በቀን ድምጻቸውን ሳልሰማ እንትናል $25 በስልክ ነበር የምጨርሳት። $100 ግን በጣም ወረደ ለነዚህ ልጆች ትምህርትና ቀለብ ስለሚያስፈልጋቸው ያችን ነገር ቀጥታ ለነሱ ነበር የምልከው፣ ለነሱ ነው የምልከው። ብዙም ብር የለኝም እንደውም ምን እቺ በቃ በልብስና በምናምን ነገር እግዚአብሔር ይመስገን እኔ በገንዘብ ማውጥቼ የገዛሁት ልብስ የለም። ብዙዎቹን እነሱ ነበሩ የሚገዙልኝ፣ ብዙዎቹን ነገር ያደርጉልኝ ነበር። እግዚአብሔር ይመስገን
ግፍ ነው ያላደረጉልኝም አደረጉልኝ ማለትም አልችልም ግን እግዚአብሔር ይመስገን ስመጣም ብዙም ብርም ስላልያዝኩ ቢዝም ደግሞ በቃ ለቤት ውስጥ ደግሞ የሚያስፈልግ ነገር አለ ብዙ ነገር ቴሌቪዥንም ብዙ ማን ነበረንም ሶፋ ነበረንም ስኔ ሴት ዝም ብሎ ማንኛውም ኢትዮጵያ ቤት ውስጥ የሚኖር የድሮ እቃዎች ነበሩ እነሱን ነገሮች ለውጬበታለሁ ይዣት የመጣዋት ማለት ነው ግን ወደ ስራ የሚያስገባኝ ገንዘብ ይዤ አልመጣሁም በእርግጥ ግን ወጣም ወረደ ትልቁ ነገር ልጆቼን አስተምሬያለሁ ልጆቼን አሳድጌበታለሁ ዋና ለእኔ ትርፉ እሱ ነው መጀመሪያ ማካሄዴ እኔ ልጆቼን ጥሩ ትምህርት ጥሩ ነገር አደርሳለሁ አሳድጋለሁ ማለት ነበር በቃ እሱም ብቻ ነው እንጂ ብዙም ይህናል ብዬ ይዤውም የመጣሁት ነገር የለም ልጆቼን እንደሚያውቁ እኔም ብዙ ሰው ማቀኝ ረጅም አመትም የለችም አርባ ሀገር ናት ስለምባል አሁንም መታመሜን ራሱ ከስንት አንዱ ጠይቆች ልጄት ሄደች አሁንም ሄደች ልጆቹን ጥላ ሄደች አሁን እኮ ደርሰውላታል ምናምን ሲል ወይድ ምን አሁን ትሄዳለች አሁን እኮ ታማ ነው ሲል እንደ ወይ አሁን እኮ መንገድ ላይ ሰምቼ ነው ምናምን ብሎ መቶ የሚጠይቀኝ ሰው ነው የሚመሰው እኔ የዚህን አካባቢ ሰው ነኝ በእንደዚህ ነገር እኔ እንጃ አልገምተውም እኔ ለምን እኔ ቀና ብዬ እንኳን ሰው እንደ ነው አላችሁ ጥቁር ይሁኑ ቀይ ይሁኑ ብዬ ማላይበት ጊዜ ነው የሚበልጠው ግን መቶ ቤት ድረስ ሲጠይቁኝ እኔ እነዚህን ሰዎች ሰላም እላቸው ነበር እንዲህ ይላሉ እነሱም እኔ እኮ እነዚህን ሰዎች አላቃቸውም ከየት አካባቢ ነው የመጡት ብዬ ጠይቃል የነከሌ ልጆ እናት ናቸው የክነከላይ ቤት ነው እነክ በዚህ ቅያስ ናቸው ልጆቹ እንደም ሲሉ እናንተ ታውቃቸዋለች እኔ ታውቃቸዋለሁ ለቅሶ ሲሆን ለቅሶ ሄዳለሁ እንዲህ የሚያቀኝ ሰው አንዳንድ ጥሪ ሲጠራኝ በእርግጥ አክብሬ ሄዳለሁ እንጂ እኔ ብዙም ይህናል ወጥቼም እኮ የምታይም አይደለሁም እናታችን ለእኛ እናት ብቻ ሳይሆን ጓደኛም እንደ እህትም ማለትም ትንሽ ልጅ ሆና 17 ዓመት ሆና ነው እኔን የወለደችኝ እኔ ሴት ጓደኛ የለኝም እናቴ ናት ጓደኛ የእናቴ አክስቶቼ ናቸው ጓደኞቼ እኔ ሙሉውም ምትምለውም ከእነሱ ጋር ነው እንደ እናትም እንደ እህትም እንደ ጓደኛም ሆና ነው እንትን ያልነው ማለት ነው እና በጣም ጥሩ እናት ናት በቃ እንዴት ነው ችግራችንን ያለንን የሆዳችንን አይታ የምትረዳ አይነት እናት ናት ዛሬ ደብሯቸዋል ዛሬ አሟቸዋል ምትል አይነት እናት ናት ጥሩ እናት ናት ቃል ታጣለታለክ እኮ አንዳንዴም አይደለ እንደዚህ አይነት ነገር ሲኖር እንዴት ነው በቃ ሁሉ ነገራችን ናት ሁሉ ነገራችን ናትና እንዲም ብለህ ቃል ታጣለታለህ ለመናገር ወጣውን በተክርስቲያን ይላሉ ከበተክርስቲያን ቀጥ የቤት ሰዎች አሉ ዛሬ አንዷ ጋር ቤት ነገ አንዷ ጋር እንደዚህ አለ ብለዛ ነው ውሎዬም አዳሬም ቤቴ ነው ማለት ይችላል በቃ እኔ የቤቱም ስራ ከቤት ማስወጣኝ ስራ በመሰራም ሰዓት ከስራ የመጣው ቤቴ ነው እና የአዲስ አበባ ደግ ነው በጣም የሚገርመኝ ነገር ማለት ነው ሰው ለካ በጎ ነው ምክንያቱም በጣም ክርስቲያን ሲባል በጣም የሚገርም ነገር ማለት ንጃ እስካሁን ድረስ እሷታማ ብዙ ሰዎች እዚህ ቤት ውስጥ ያልመጣ ሰው የለም እና ያልጎበኘንም ሰው የለም ምክንያቱም አንድ ነገር እዚህ ጋር ያስተዋልኩት ነገር ምንድን ነው ለካ ሰው መጠየቅ መልካም መሆኑን ነው ሰውን ማየት ሰው ሲቸገር ማብላት ማጠጣት ወይም ደግሞ እርግጠኛ ነኝ ያው ቤተክርስቲያን እንደምታስተምረው ሁሉ ማለት ነው መስጠት ይህንን ሁሉ ብዙ ነገር የተማርኩበት እዚህ አካባቢ ሰው ምን እንጃ እኔ አመስግኘውም አልችልም እግዚአብሔር ብቻ ፈጣሪ በክፉ ሳይሆን በጥሩ ነገር ይጠማቸው ነው የምለው ብዙ ሰው ለረዳኝ ለጠየቀኝም ሰው እግዚአብሔር ይመስገን እግዚአብሔር ክፉ ነገር አያድርስበት በእውነት እንጃ ይህ ነው ብዬ የምለውም ሰው አይደለም አፍሪካ ህብረት ስገባ ነኝ በኤጀንሲ ነው የገባሁት። ኤጀንሲ ነው መጀመሪያ እኔ ስገባ በ900 ብር ነው የገባሁት። 900 ብር ከቤት ያስቤዛ ነገር ልጠርፉ ነገር 100 ብር እንኳን ለሚቀጥለው ወር ብዬ የማስቀምጠው ነገር አልነበረኝ። በኤጀንሲ ነው ያው አፍሪካ ህብረት ሆነ እንጂ ግን የሚያስተዳደረን ኤጀንሲ ሌላ ነው።
በዛ ነው። ከዛ በኋላ ያል ከካመት ከሁለት አመት ከ1200 ብር ናም ያው ኑሮ ያደገ በሄደ ቁጥር ሳንቲሙን ቢጨምር 1600 ብር ምናምን እያለ ነው። በቃ ነው አሁን 3 አመት ሞላ ወደኩኝ። ህመም እየተጫነኝ ሲሄድ በቃ ልጆቹም ከዚህ በኋላ እኛም እንትን ብለናል። በቃ ያለውን እኛ ደግሞ የሰራነውን ሰርተን እንትን እንላለን። በቃ አንቺ እያመመሽ ለምን ትሰሪያለሽ ብሎ በቃ ልጆቹም ሲያስተውል እሱም በቃ ያገኘነውን እዚሁ ተካፍለን እንበላለን። ቅርብሽ በቃ እያመመሽ ለምን ማታ ሰቃየች አድሬ ጧት ሄዳለሁ። ለምን እግሬ በጣም ነበር የሚያመኝ መጀመሪያም ማለት ነው። ድጋሚ ስወድቅበት ነው በቃ እስከ መጨረሻ መሰበሩ ድረስ የደረሰው እንጂ በጣም 3-4 ወድቄያለሁ። መጀመሪያ ስወድቅ አረብ ሀገር ነው የወደቅኩት ከመሰላለኝ። ልጄ ትንሹ ልጄ ቤተክርስቲያን ትምህርት ገብቶ ከደረጃ ላይ ወደቀ ሲባል እያጸደው ነበረ ወደ ኋላ የወደቅኩኝ። ግን እግዚአብሔር ይመስገን ብዙ ጉዳት አልደረሰብኝም። ትንሽ እግሬ እንትን አለኝ እንጂ ሴትዮዋም ሰዎቹም ቤትም ስለነበሩ ቶሎ እንትን ብለውኝ እንትን አልኩኝ። ግን የሆነ የህመም ስሜት አለኝ። ግን ይህና ልሚያስተኛ ምናምን የለኝም። ድጋሚ ተንሸራትቼ ስወድቅ ነው በቃ ያኛው ነገር እየባሰብኝ ሄደው። ሁለተኛ ስወድቅ አፍሪካ ህብረት ሰርቼ ስወጣ ነው የወደቅኩት። ስወድቅ እንደውም ለብዙ የእሱ እህት አለች እሷ ናት እንደውም ግማሽ መንገዱ ሰው እያገዘኝ ከአውቶቢስ ተራ ወደዚህ ለመምጣት ነው በቃ በእግሬ ስመጣ እያቃተኝ ሄደ። እግሬ እያበጠ መጣ። እህትየው አብራኝ ስለነበረች እሷም እየደገፈችኝ ምናምን ስንል ደረስኩ። እዚሁ ስደርስ በቃ እየደረስኩ ተቀምጬ መነሳት ሁሉ አቃተኝ። በንጋቶም ሄድ አልቻልኩም። ደብዳቤ ጽፌ እንደዚህ ያለውና መምጣት አልቻልኩም። ያው ይረዱሃል፣ ብዙዎቹ ኃላፊዎቹ ይረዱሃል። ትናሉ መጥተውም አዩኝ። 1-15 ቀን ምናምን ረፍት ወሰድኩ። ከዛ አንድ የልጅ ጓደኛ አለ፣ እሱ እየመጣ ያሻለን ብዙ ፊዚዮቴራፒ ነው የሚሰራው፣ እያሸኝ ምን እያለኝ ደህና ሆንኩኝ። ደህና በቃ ብዙ ምንትን ባይለኝ ግን ደህና ሆንኩኝ። መቆም መራመድ ምናምን ችያለሁ። በዛም በኋላ መስራትም ችዬ ነበረ። ሄጄ እሰራለሁ ምን እላለሁ። እዚህ ግቢ ውስጥ 2-3 ቀንም ወድቄ እነሱም አንስተውኛል። በቃ አንቺ ዝም ብለሽ መውደቅ ነው ምናምን፣ በቃ ምን እንደሚጥለኝም ራሱ እግዚአብሔር ይወቀው ነው ያላቅ። የወደቀችበት ምክንያት ይኖረዋል እንግዲህ፣ ሁሉንም ነገር የሚያውቀው እግዚአብሔር ነው። አሁን እቃ ለማምጣት ወጣውን እቃውን ልጁ ከቦታው አንስቶ እስቲ ሰጠኝ ድረስ ዞር ስል የሆነች ልጅ አለች፣ እስቲ ወንበር ላይ ተቀመጭ ስትለኝ ወንበር ላይ ልቀመጥ ነው ዞር ያልኩት። ዞር ስትል ድረስ ምን ብቻ እዛ ጋር አቃጥመን ነበር ና ያለችው ልጅቷ። አቃጥበው ነበረ የጠቡት የሳሙና ውሃ ነው ያዳለጠኝ። የወደቀችው ጠዋት ላይ ነው። እኔ ስራ ወጥቼ ነበረ። ስራ ወጥቼ ልክ ስራ ቦታዬን እንደገባውኝ ሱቅ እንደከፈትኩኝ ወደቀች ብሎ ደወለልኝ። ታናሽ ወንድሜ ሆነ ደውልኝ፣ በእናትህ እንደዚህ አይነት ቀልድ እኔ ስራ ነው የወጣሁትኝ ራሴን አትበጥብጠኝ ብዬ ዘጋውበትኝ ማለት ነው። ይህ እግዚአብሔር ፍቃድ ነው። እግዚአብሔር እኮ ስለ አሁን እሷ ሁሉም ነገር እግዚአብሔር ስለፈቀደ ነው ገብቷል እንጂ አሁን መቅደስ የወደቀችበት እለት ከአንድ ልጄ ጋር አብረን ቁጭ ብለን እኛ የሆነ ቁጭ ብለን ስፖርት እንደውም እየሰራን ነበር ትዝ ይለኛል። ና ከዛ እንጀራ ጋግራ ጨረሰች። ከዛ በኋላ ለእኛ የሆነ ቁርስ ነገር ስሪልናል ናት። ቤት በኩል እንደሄደች እንኳን የምናውቀው ነገር አልነበረም በወቅቱ ማለት ነው። ነገር ግን ያ ነገር ተከስቶ እውነት የንምለ ስልክ ሲደወል ሁለታችን በጣም የደነገጥ ነው፣ እኔም ልጅም ማለት ነው። ከዛ በኋላ ግን ስናያት ተዘራ ነው ያገኘናት። ቀጥታ ያለን እድል ምንድነው ብለን ጠየቅናቸው። እዛ አካባቢ የነበሩት ስትወድቅ ያዩዋት ሰዎች ስንጠይቃቸው አይ ወድቃለች፣ ቀጥታ ወደ ወጌሻ ቤት ይዛችኋት ሂዷል። ቀጥታ ወደ ወጌሻ ቤት ይዘናት ሄድን። ከዛ በኋላ ትንሽ ሴትዮዋ እግሯን ምናምን ነካካቻት። ቀጥታ ወደዚህ ነው ይዘናት የመጣ ነው ማለት ነው። እግሯ በጣም እያበጠ ነው። ወጌሻ ቤት የሄደችበት ቤት ሴትዮ ጅማት መሆኑ ችግሩን አላወቁትም። ቅጥቅጥ ነው ብለው በላስቲክ አሰሩት እና ደም እንደ መቋጠር ብሎ በጣም እያበጠ እንትን እያለ ነበረ ማለት ነው። ፀሐይ በቃ ብዬ በንጋታው ላስቲኩን ፈታሁትኝ። ይሄ ላስቲክ ሊሆን ይችላል የበለጠ እያሳበጠ የመጣው ደምሽ እንዳይዘዋወር ይዞታል ብዬ ፈታሁትኝ።
ፈታ ነው ላስቲኩ እና ያለን ያለን አኪም ቤት ምራጅም የተነሳች ሰዓት ቅጥቅጥ ነው። ጎግሽ ቤት ታሽቼ መጣው ራጅም ተነሳው ምንም ምሽሪ ነገር አይደለም እየባሰ ነው ሄደ መቆሙ ላይ ያቃተኝ መጣ። ራስ ደስታ ሄድኩኝ። ከዚህ በፊትም እዛ አፍሪካ ቤት እንደወደኩኝ ራስ ደስታ እየጠቅም ነበር። የዛ ወረቀት ስለነበረኝ ቆስ ለምን ራስ ደስታ ልድም ከዚህ በፊት እኮ እዚህ እንትን ይስርዋል ተቋጥሯል ብሎ ነበር። ምናልባት ያው ሀው የሆነ ነገር ሆኖ ከሆነ ብዬ ድጋሚ ሄድኩኝ። ሴድ ራጅ ተነሳ የሆነ ነገር ሆነቀ በጣም ብዙ ነገር አዘዙኝ። እዛ ያንን ሁሉ ነገር አድርገን ስናበቃ ይሄ አጥንት ጉዳይ ነው እና ግዴታ ስፔሻል የቤት ሆስፒታል ነው መታየት ያለባት አሉ። ቀጥታ ወደ የቤት ሆስፒታል መጣሁ። ብቻ በአጠቃላይ ይሄ ነው ብዬ ልነግር ከምችለው በላይ ነው የእሷ ነገር። የቤት ሆስፒታል ስመጣ ግዴታ ቀዶ ጥገና መደረግ አለበት አሉ። ብረት ተደረገልኝ። ያው ብረት እንትኑ ይገባልኝ አለ። ይሄ ይሄ ነገር ብረት ገብቶልኝ ነበረ ከዚህ በፊት። ብረቱን ከወጣ በኋላ ይሄ አሁን ይሄና ይሄ ነገር ተላቋል። ከዚህ ጋር ያለው አጥንቴ ይሄን የሚያገናኘው አጥንቴ ወደ ውስጥ ገብቷል። ለዛ ነው እግሬም ይሄ መርገጥም የማይችለው። በቃ ይሄ ነገር ስለተጎዳ መርገጥ አይችልም። በዚህ ነው አሁን ይሄንን ግዢና በዚህ ይታቀፍ ብለውኝ በዚህ ታቅፎ ነው በቃ ያለው። ይሄን እንደዚህ አድርጌ ነው የማወርደው፣ እንደዚህ አድርጌ ነው የማወጣው። ደጅ መውጣት አልችልም። አሁን ሁለት አመት እንደዛ አንዴ የሆነ ነገር ሲያዙልኝ አንዴ የሆነ ነገር ሲያዙልኝ ኖርኩኝ። በመጨረሻ ደም ስሩም ተበጥሷል። ጅማቱም ስለተበጠሰ ግዴታ ውጭ ሀገር ሄዳ ነው መታከም ያለባት። እዚህ ሀገር አንችልም አሉ። በየ15 ቀኑ ይቀጥሩናል። በየ15 ቀኑ ተሸክሞ ይዞኝ ይወጣሉ። ተሸክሞኝ ባኪም ቤት ድረስ ይሄዳሉ። ስመጣ ግን ምንም ለውጥ የለኝም። መጨረሻ ላይ እንደውም እሷና ሴቷ ልጄ ምንድን ነው አንድ በሉ ካልሆነ እናንተ ማችሉ ከሆነ እዚህ ሀገርም ሆኖ ወደ ውጪ ወደ ሌላ ቦታ የምትታከምም ከሆነ ነገሩ ከእለት እለት እኮ እየባሰባት ነው። ሰውነቷም እየጨመረ ሌላ ነገር በሽታም እየመጣባት ነው ብላ ስትል፣ እኛ እኮ የእሷን ስራ መስራት አንችልም አለ ዶክተሩ። ኢትዮጵያ ውስጥ እንግዲህ እንደተባልነው ከሆነ ጅማት ላይ ያለ ስፖርትና ጅማት ላይ ያለ ሐኪም እሱ ብቻ ነው፣ ሌላ ሐኪም የለም የተባለው ማለት እና እንኳን እንደዚህ እንትን ሊለን ሊያናግረን ሁላ ፈቃደኛ አይደለም። ስንት ጊዜ ተመላልሰን ነው ገና ሲያያት ነው ይላል። በቃ ሰውነትሽ ወፍራም ነው ይላል። ሰውነትሽ ወፍራም ነው ሁሌ የሚለው ነገር ማለት ነው። እና ከሁለት አመት በኋላ ነው በቃ እንደዚህ እየተመላለስን ከሁለት አመት በኋላ እኔ ሲብስብን ነው ዲህ የበለጠ እኮ አሁን ሰውነቷ እየጨመረ ነው የሚመጣው። ቁጭ ብላ ነው እንጂ እንቅስቃሴ እያደረገች አይደለም። ሀሳብክ ምንድን ነው? ካልሆንም ደግሞ እስኪ በቃ እኔ ይሄን ነገር እንትናል የሚል ካለ ወደ ሌላም ሐኪም ቤት ቢሆን ጻፈልን ብዬ ስለው እዚህ ሀገር ላይ እኮ ይሄንን ሕክምና ማግኘት አችልም አለም ማለት ነው። እንዴት አልኩትኝ ስለው እዚህ ሀገር ላይ የለም፣ ውጪ ነው ወታ ልትታከም ይችለው። እኔ ደግሞ ከአቅሜ በላይ ነው። ታዲያ ይሄን ነገር ለመጀመሪያ አልነገርከንም አልኩት ስለው ምንም ማድረግ አልችልም እኔ እንጃ በቃ ከበደኝ አለኝ ማለት ነው። ደም ስሯ የተበጠሰ ጅማቷ እንትን ያለ ስለሆነ ግዴታ የጅማት ልገሳ ያስፈልጋል። ጅማት ደግሞ ልገሳ እዚህ ሀገር የለም። በሁለት አመቴ ማለት ነው ምንም ነገር ለውጥ ሳይኖረኝ ሁለት አመት እያነሱኝ ሽንቴን ሸና በመከራ ነው። እንደውም አሁን እሻላለሁ፣ እግዚአብሔር ይመስገን። ራሴን ፎቀቅ ብዬ እጅ እዚችን ጋር እሻላለሁ። ደጅ መውጣት አልችልም። ፀሐይ እንደ ልቤ መሞቅ አልችልም። ለምን? በሰው ድጋፍ ነው ግዴታ። እነሱም ደግሞ እኔን ይዞ ቁጭ አይሉም። እቺ ልጅ ሴት ናት፣ የቤት ስራ ጫና አለባት። አስቸጋሪ ነው፣ ከባድ ነው። በመጨረሻ ውጭ ሄዳ መታከማል ይባታል። በዚህ አቅም ሄደ ሆኔ ምን የምችለው ነገር የለም።
ሁለት አመት ሙሉ አንድ ሐኪም ቤት ሁለት አመት ሙሉ ተመሳሳይ ሐኪሞች ናቸው ያዩ ተመሳሳይ ሐኪም ያው እንግዲህ ደምስር ላይ ሚሰራ አንድ ሐኪም ነው እዛ ውስጥ ሐኪም ቤት ውስጥ አገር ውስጥ ያለው የደምስር ነገር ሚሰራው አንድ ዶክተር ነው ተብሎ ነው እሱ ነው እንግዲህ ያው ሲያይኝ ምን ሲለኝ የኖረው እሱ ነው በመጨረሻ እሱ ነው እንግዲህ እኔ ከኔ አቅም በላይ ነው አለኝ አለርትም ሄድኩኝ በግል እዛን ሲሄድ እሱ ከሱ ያልሰራውን ህክምና እኛ እንሰራው እኛ ብንሰራ እሱ ያስገባላትን ብረት አስገብተን ለአመት ለሁለት አመት እናቆማት እንችላለን ግዴታ እሱ የሚሰራው ካልሆነ ምንም ማድረግ አንችልም አሉ እንግዲህ እሱም ይህንን የምችለው ነገር አይደለም ግዴታ ውጭ ሄዳ መስታከም አለባት የሚረዳችሁ ሰው አለው አለ እኛ ማን ይረዳናል እኔ በእርግጥ ስለወፈርኩኝ አብታ መስየክ ሊሆን ይችላል ግን እንደ እግዚአብሔር ስጦታ ነው ፍረት አብታ አይደለም ግን ምንም ማድረግ አልችልም ግደኝ እኔ ምንም ማድረግ አልችልም ከአቅሜ በላይ ነው ብሎኝ ከመጣው እንግዲህ አሁን አንድ 6 ወር ሆኖኛል እንግዲህ ራሱ ቤት ከእሱ እንደዛ ብሎኝ ከመጣው አንድ 3-4 ወር ሆኖኛል እንግዲህ ምንም መፍትሄ የለኝም ምንም ሙሉ ምርመራ ተደርጎልኛል ከላይ እስከ ታች ምንም አይነት እግዚአብሔር ይመስገን ከራስ መታዝ በሽታ ሌላ ምንም በሽታ የለብኝም እንደወፈረ ሰውነቴ እንኳን አይደለም ሙላ ደም ግፊት የለብኝ ምንም ነገር የለም ሁሉ ነገር አይቷል ምን እንደያዘውና ምን እንደከለከለው ግን ፈጣሪ ይወቀው የሆነ ሰዓት ላይ እንደውም እስኪ ሁሉ ምርመራ ታደርግ ተባለ ብርሃን ነው ሁሉን ምርመራ የተደረገላት ሁሉም ነገር ምንም አይነት በሽታ የለባትም በቃ እሺ ሰራታለሁ አለ እሰራታለሁ አለ ብረት ገባላት ብረቱ ሲወጣ ያው ነው እግሯ መልሶ ሰራዋለሁ ብሎ ነው ከዛሬ ነገ 15 ቀን ሳምንት ምናም ይቀጥረው እንግዲህ እንሰራለን እያለ ነው ግን በሄድኩ ቁጥር ወይ ራጅ ያዛል ወይ የሆነ ነገር ያዛል ይመጣል ጭንቅላቱን ይዞ ብቻ ዝም ብሎ ያኛል እነዚህ በዛ በሰዓቱ ላይ እዛ አቤት የታከመች አሰሩ ምን ባላቸው ነገር ናቸው እና ምንም የለም አቤት ሆስፒታል ላይ ሊሰራ የሚችል ነገር እንዳለ የሚልኩን ውዳሴ ኢትዮጵያ ቢብ BMW ነው እነሱ ደግሞ ያው የታወቁ ናቸው ኢትዮጵያ ውስጥ የታወቁ ትልልቅ ሆስፒታል የሚባሉት እነሱ ናቸው ዋጋቸውም የዛን ያህል ነው እነዚህ እንዳለ እዛ ውጭ አሰሩ ምን ባላቸው የነበሩት ወረቀቶች ናቸው መጀመሪያም እንግዲህ ብረቱ ያቆማታል ብሎ ነበር ብረቱን ያስገባው ብረቱ ወር ከሳምንት አለ ላይ እንደዚህ ቆመ ብረት ነው እንደ አጥር የሆነ ብረት ነበር ያስቆመው በቃ እሱም ከወጣ በኋላ ይህን ግዢ አለ ይህን ገዛው ይህ ተገዝቶ ለድጋፍ ግን ምንም ለውጥ የለውም ያው እንደው ይዘክ እንዲህ ለማንቀሳቀስ አህል ነው እንጂ ምንም ጥቅሙ የለም እንደውም የባሰ ያው ይሄ ቺንቱናን እቺ ነገሬን የባሰ እንትን እያላት ነው የጎዳት ነው ይሄ ብረቱ የባሰ የጎዳት ጥፍሮች የራሱ መንቀሳቀስ አቅቷቸው እንደ ልብ እንደ ሰው እንትን ጥፍሬ የራሱ አይንቀሳቀስም የባሰ የእንትን እያለ ነው የመጣው በፊት በእርግጥ ብረቱ ከመግባቱ በፊት በጣም ህመም ነበረኝ ብረቱ ከገባ በኋላ ህመሙ ቀንሷል ግን ያው ስጋይ ግን እንትኔ ተላቆዩ በቃ ዘው ቀር ከታች እንደቀረ ግዴታ ለምን ደምስሩ ነው ማለት እንትንን ሚይዘው ደምስሩ ስለሆነ ደምስሩ አንዱ ተበጥሷል ጅማ አንደኛው ጅመት ተጥፏል ነው ያለው ልጁ ያን ቆርጦ አውጥቶ ነው ያለው ግዴታ ያ ጅማቱን ደምስሩ ካልተሰራ አጥንቱ ወደቦታው ማይመለስም እግሩም መቆም አይችልም ነው ያለው መጨረሻው እንግዲህ ወረቀት ተሰጥቶኛል ታንተ መስሉ እንደም ወራህል ነው ተነጋግሩበት እንዴት አይሆንም ብለው ተነጋግሩበት ከበቃ በኋላ ሁሉ ነገር አቀርቦ እንዲ ነው ብሎ ሲል ቦርድ ወረቀት ሰጥቶኛል አለኝ ወረቀት ከእንትኑላ ተፈንተም ከጤና ቢሮውላ ፍቃድ ተሰጥቶኛል ውጭ እጅ እንድትተክ ዶክመንቱን ራሱ ፈርሞ ለመስጠት ወር ያህል ነው ፈጀበት ወር ያህል ፈጅቶበት ራሱ ሄደን ነው እሺ ማስረጃውን ሰጡን ጤና ሚኒስተር ሚገበውን ወረቀት ስጡን ብለን እየተሰጠን ምንም ነገር የለኝም እኮ እኔ እዚህ እንኳን እንትም ለማውጣት እንኳን እኔ አቅም የለኝም እኮ እንትን ፓስፖርት የለም ጊዜው አልፏል በፊት ውጭ ሄድኩበት ጊዜው አልፏል እሷን ለማሳደስ እንኳን እኔ 6000 ብር አጥቼ ቁጭ አልኩ
ያው የአዲስ አበባ ህይወት ኑሮን ታቋል። እኔ አልሰራ እሱ ተባራሪ ሰራ ነው። እቺ ልጅ ምትሰሷልና ደህና ስራ ነበራት። እሷም ማሰራ ምን ይገቁጭ ብላለች። ብትወጣ ብትፈልግ ታገኛለህ። ግን እዚህ ጋር ደግሞ እሷን ጥለህ መውጣት ደግሞ ይከብዳል። ያው እንደምታያት እኛ ነን የምናንቀሳቀሳት። የሆነ ነገር ስትፈልግ ከፍም ዝቅ የምናደርጋት እኛ ነን። ወንዶቹ ቢያንስ ያንን ነገር ሲሯሯጡ፣ እኔ ሴቷ እስቲ የራሴን ፍላጎት ገትቼ ልቀመጥ ለእሷ በሚለው ነው። የእሷም ተከታይ ማትያስ አለ። እሱ ነው አሁን እንደውም እሱ ነው ያዘን። ምን በምኑ እሱም የቀን ስራ ቢያ ሲያገኝ ምንም ሲያገኝ ምንም ሲያገኝ እሱም የሆነ ነገር ሲሸፈን ያም የሆነ ነገር እየሸፈነ እኖራለን። ይሄ ትንሽ ነው እንግዲህ ተማሪ ነው ገና እሱ። በረንዳ በፊት የሚሰራው በሰላሳ ሳንቲም ነበር። አንድ ኩንታል በሰላሳ ሳንቲም ትሰራለ። እንደገና ደግሞ ወፍጮ ቤትም እህል በማስፈጨት በተለያየ ነገር እሱ ነበር እየሰራው። ይህን ያለ ጊዜ ነው የቆየት የነበረው። ከዛ በኋላ ግን ያው ከአንድ ጓደኛ ጋር የቀለም ስራ ተማርኩኝና ይህንን ለመድ እያለ አስለምዶኝ ያው የቀለም ስራ መስራት ጀምሬ ነበር። እሱም ያው በእለት ነው የምታገኘው። ሁልጊዜ አታገኘውም። ዛሬ የኛ ይገኛል፣ ነገ ይጠፋል፣ ዛሬ ይገኛል፣ ነገ ይጠፋል። እንደዚህ ነው ስራው። ይሄ ነው ያል አልልክም። የረዳኝ ሰው ብዙ ረድቶኛል። ወደ 70 ምናምን ሺህ ብር አውጥቻለሁ ለህክምና ብቻ፣ በሰው እርዳታ ማለት ነው። አሁን የትልቁ ላይ ግን ሰው የራሱን ኑሮ ማሸነፍ አቅቶት እንኳን እኔን እንደዚህ ያህል አንጡ ማለት ይሟቻልም የለኝም፣ እኔም አቅሙ የለኝም። እንግዲህ ይህንን የሚያይና የሚገነዘብ ሰው እንግዲህ እግዚአብሔር ያደረሰው ይርዳኝ ነው የምለው። በእጃችን ላይ የነበረችውን ገንዘብ እንዳለ ለዚህ ነው የጨረስ ነው። ትንሹ የሚባለው 7000 ብር ነበር ስናሰራ የነበረው። በየሳምንቱ ነበር የምንሄደው። በየሳምንቱ ሁሌ ሮብሮብ ነበር። በየሳምንቱ የሆነ ነገር አሰሩ ነበር የምንባል። ይኸው እነዚያውን ራጆች ናቸው። እነዚህ ኢትዮ ጠቢብ ነው የተሰሩት። እነዚህ በሙሉ ይሄኛው ደግሞ ሲቲ ስካን ነው። ይሄኛው ኤምአርአይ። እነዚህ እንዳለ ኢትዮ ጠቢ ምናምን ስናሰራቸው የነበሩ እንትኖች ናቸው። እኔ ብድን ቆሜ ብሄድ እኔ አሁንም የመስራት አቅም አለኝ፣ እሰራለሁ። ምንም ነገር እኔ ስራ አልንቅም። በእርግጥ ምንም ነገር እኔ ምንም ስራ ቢሉኝ እኔ ቤት ውስጥ ጥም ልብስ አጥቤም ያሳደግኩበት ጊዜ አለኝ። አረብ ሀገር ከመሄድም ልብስ እንደላጤ ልብስ ማጥቤ ኖር ያለሁ። ብዙ ነገር የመስራት አቅም አለኝ። በርም ላይ የሆነ ነገር ብሰራ ምንም ብሰራ ምንም እሰራለሁ። ቆሞ የሚሄዱ ነገር ነው ፈልገው። ዋናው ቆመ ካልሄድክ ግን ምንድነው? በሰው ይሄንን አቀብሉኝ፣ በሰው ይሄን ነገር አቀብሉኝ፣ በሰው ሆኖ ግን እንዴት ይቻላል? በጣም መቀመጠሩ ሲሰለች በአሁኑ ሰዓት እኔ በእነሱ እጅ ነኝ ያሉት። ይህን ነገርም ብልም ተሸከሙኝም ብል ምንም ስንቴን ምንንም ሳይጠየፉ ተነስቶ መድፋት ወንዱም እንኳን ሴቷስ ሴት ስለሆነች ግዴታ ወንዶቹም ምንም ነገር እኔ ሳይጠየፉኝ አንስተው አጥበውኝ ምን ብለው በጣም ብዙ እኔ ዛሬ ልጅ ያሌለው ሰው ምናል እንደተበደለ እግዚአብሔር ነው የሚያውቀው። በእነሱ ብዙ ነገር ተክሻለሁ። በእርግጥ እነሱ በመኖራቸው እነሱ ባጠገቢ ስላሉ እንጂ ወይኔ እነሱ ባይኖሩ ወይ ሞት ነበር። ብዙ ነገር መቼ ሰው የተያዘ ሰው መላ ሲያጣ ብዙ ነገር ያደርጋል።
ሰው ወዶ አይደለም ብዙ ጊዜ ራሱን የሚያጠፋ። ከነ እኔ ምንም ነገር ሳይሰማኝ ሳይርበኝ ሳይጠማኝ ይህን ነገር አልኩኝ። እሱም በቻለው አቅም እነሱም በቻለው አቅም አሉ ለእኔም ቢከፋንም እንትን ቢለንም ፊቷ ላይ እንዳልከፋን ደስታ እንደሚሰማን አይነት ስሜት እንዲሰማት ነው የምንፈልገው። ማለትም እኛ ከፋን ማለት ወይን ሸክም ሆንኩባቸው የሚለው ስሜት እንዲሰማት አንፈልግም። እና በቃ ደስተኛ እንደሆነ ነው ሁሌ የምንለው። ብዙ ነገሮች አኪም ቤትም ቢሆን ብዙ ተንከራተናል። አብረን በጣም ብዙ ነው የተንከራተት ነው። የመንግስት አኪም ቤት ያው እንደምታውቀው ነው። ብዙ ነገሮች ከሚሟሉ ነገሮች ለራጅ ውጪ ውጡ ይሉሃል። ተሸክመክ መውጣት መግባቱ በራሱ የምትለው ነገር አለ። የምትከፍላቸው ነገሮች አሉ። ብናቸው ግን እናት ነስና ከበደኝ አትባል። እኛ ልጆቿ ከጎኗ ካልቆመ ማን ይቆምላታል? ወጣትነታቸውን ችለው ቤተሰብ ማኖር ማለት ቀላል አይደለም። በአሁኑ ሰዓት ቤተሰብ ቤት የሚመራ ሰው ያውቋል ቤተሰብ የቤት ነገር እንግዲህ። አረ እግዚአብሔር ይመስገን እነሱን ስለሰጠኝ እኔ እግዚአብሔርን ማመሰግነው። እነሱ ባይኖሩ ይበለው ምንሆን ነበር አለው። እኔ ይህንን ሳስበው እናቴ ይህንን ነገር ባለማየቷ የእኛን አለመድረሷ ብዙ ነገር ተንከራታ አፈር ስትገባ፣ ዛሬ ግን እኛ እንዲህ ስንሆን እናቴን ነው ማስባት። ብዙ ጊዜ ትንሽ ወይ እንደዚህ ለአቅመ አዳም ደርሰን መርዳት ብንችል እሷም ህይወቱ ይኖር ነበረ። ዛሬ እኔ በእነሱ ነው ህይወት ያለው። እግዚአብሔር ይመስገን። እነሱ ራሳቸውም አሁን እሷ ትዳር መያዣዋ ሰዓት ነው። ወንዱም ልጅ አሁን ደርሷል። እሷ 25 አመቱ ነው። እሷ 27 አመቷ ነው። እነሱ የራሳቸውን ህይወት የሚያመሩበት ሰዓት ነው። እኛን ይዘው ያሉት ብዙ ነገር ተገድበዋል። እሷም ወታ ሰርታ የልቧን ማድረግ የምችልበት ሰዓት ግን ግዴታ እናቴ እዚህ ጋር ሰው እንዳያት ሰው መጥቶ የቤታችን ገበና እንዳይ ብላ ነው ቤት ውስጥ ያለችው። ያ ነው የኔ ማን እንደዚህ መሆን እነሱንም ያዛቸው ማለት ነው። ያን ነገር ውስጤን ይሰማኛል። እነሱ በእርግጥ እንዲሆንኩኝ እንዲህ ተበደልኩ ምለው አይሉም። እኔ ግን ውስጤን ይሰማኛል። እነሱ ባይኖሩ እኔ አንድ ወርም የመተኛት እንትን የለኝም። ግን ቅቡልን በፍቅር ስለሚያዩኝ በፍቅርም ስለሚይዙኝ እነሱ ነው። እኔ እሱም ብቆጣው እንኳን እንደ ህፃን እሺ ብሎኝ ነው እንትን ብሎ እንትን የሚለው እንጂ እሷም ቀኑን ብሎ አብራኝ ነው የምትውለው። ወንዶቹ እሱ ትንሽ ተማሪ ነው። ያም ተሯሩጡም ያገኘውን ይዞ ለመምጣት ጠዋቶቱ ማታ ነው የሚገባው። ግን በመጡ ሰዓት ስቄ ተጫዋች ነው። ነቤት ሀዘንና ጸብ እንኳን አይታወቅም። ብዙ ሁሌ እንደ ሳቅን ነው። ብንበላም ባንበላም ብንጠጥ ቢርበን ምንም ቢለን እኛ ቤት ሳቅ ነው። ሁሌ ሁሌ በርናቸው እንደተከፈተ ነው። ሁሉም እንትን እንዳለ ነው። ማንም የሚያውቀው ነው እኛ ቤት ድሮም ያውቃሉ። የማርያም ቤት ነበር የሚባለው። ሁሉም የማፈርተኛ መሰብሰቢያ ነበር። አሁንም እኔ ያው ነው ጎረቤቱም ሲደክመው ማረፊያው ነው። ልጅም መሰብሰቢያ ቤት ነው ቤቱ። ወጥቶ በመዝናኛቸው ሰዓት ወጥቶ ብዙ ነገር በማድረጊያቸው ሰዓት ከኔ ጋር ቁጭ ብለው መዋላቸው እኔ ያስከፋኛል። ለምን ጓደኞቻቸው የት ነው ያሉት? አስቸጋሪ ነው። ብቻ ይወት አስቸጋሪ ነው። ህመም ለማንም ውስጥ አንደኛ እኔ ቤት ውስጥ ቁጭ ብዬ ሙልነት ስላልሆንኩኝ ያ ነው እነሱንም የሰበራቸው። ለማን እኔ ሁሌም ሮጬም ብዬም ሰርቼም ማስተዳደር የምችልም ስለነበርኩ ያ ነገር ነው እነሱንም ይዟቸው ዛሬ ለእኔ እየኖሩ ያሉት። ብዙ ነገሮች የምትሸፈንልን የነበረችው አብዛኛውን እሷ ነበረች። ምክንያቱም አፍሪካ ህብረት ስለምሰራ ብዙ ነገሮችን ተሸፈንልን ነበረ። ግን አሁን ቤተ ክርስቲያንም ያው ቤተ ክርስቲያን ተሳልም የአማኑኤል ተሳልም ብቻ
ከዛ በኋላ ቀጣ የማገኛትን ስራ የየለት ስራ ወደዛ ነው የሚሄደው። የተጠየቁትን ገንዘብ እንዲረዳኝ ብቻ ነው። ኢትዮጵያ ብዙ ደጋግ ኢትዮጵያ አለ፣ ብዙ ደጋግ ሰዎች አሉ፣ ብዙ ነገር ሲያደርጉ ያለው ያን ነገር ብቻ ነው። እኔ ዛሬ እርቦኛል አብሉኝ አጥጡኝ አይደለም፣ ግን ቆሜ እንደሄዶች እንዲረዱኝ እንፈልጋለሁ። ይህንን ነው እንፈልጋለሁ። ሁሉም እኔም ገና እኔ ቆሜ ብሄድ ሰርቼ መብላት እችላለሁ። ሁሉም ራሱን ችሏል። በአሁን ህጻን ልጅ የሚያስቸግረኝ ልጅ ብዬ አልልም። ሁሉም ራሱን የቻለ ስለሆነ እግዚአብሔር ይመስገን። እኔ ቆሜ መሄዱን ብቻ ነው እንፈልገው። ከዚህ አልጋ ላይ የሚያነሰኝን ነገሮች ይህንን እንዲረዱኝ ብቻ ነው እንፈልገው። ቆሜ መሄዱን ሌላ ነገር አልፈልግም። ሁሉን ነገር ጨርሰን በቃ ህንድ ሀገር ለመሄድ ሁሉን ነገር ጨርሰናል። ጤና ሚኒስቴር የሚገባውንም ወረቀት ፈቃዳቸውን ምናምን ሰጥተውናል። በቃ የጎደለን ነገር አሁን ላይ ገንዘብና ገንዘብ ነው። ይሄ ከቤት ሆስፒታል ለጤና ሚኒስቴር ይዘን እንድናስገባ የተሰጠን ወረቀት ነው። ጤና ሚኒስቴር አስገባን። ጤና ሚኒስቴር ስናስገባ ደግሞ ይህንን ወረቀት ሰጡን። ይህን ወረቀት ይዛችሁ ሄዳችሁ ፓስፖርትም በሁለት ቀን እንዲሰጣችሁ ያደርግላችኋል። ሌላውንም ደግሞ ሌላውን ፕሮሰስ በእነዚህ ምክንያት በእነዚህ አማካኝነት ትጨርሳላችኋሉ። ያው ቅድም እንደነገረች እንኳን ህንድ ሀገር ሄዶን ለመታከም አይደለም ፓስፖርት አሁን ያለበትን ሁኔታ ታውቀዋለህ መቼስ። ያው እንግዲህ ነገ በቀን በቀን ደግሞ የዶላር ጭማሪ ምናምን ነገር አለ፣ ግን ያው እስካሁን ወደ 2 ሚሊዮን ያስፈልጋል ነው የተባለ። እዚህ ሀገር አይደለም ውጭ ተሄዶ ህንድ ሀገር ነው። እዚህ ያሉት ጤና ቢሮ እንትን ያሉልን ያነጋገሩልን ህንድ ሀገር ነው። ህክምና ወረቀቴን እንዳለ ተልኮ እዛ እንትኑን አውጥተው የላኩልን እነሱ። በዚህ ስናሰለ ወደ 2 ሚሊዮን ብር ነው የሚያስፈልገው። በቃ እንግዲህ ይህንን ምንም የምንችለው ነገር የለም። እኛ ከወንድሞቻችን ጋራ ወይ ደግሞ ከኢትዮጵያ ህዝብ ጋራ እርግጠኛ ነኝ እሷ ትድናለች ብለን ነው ተስፋ እያደረግን ያለን። ተስፋችን እንግዲህ እግዚአብሔር ነው። ከዚች ጋር ወደዚህ አልጋ ላይ ለመሄድ ምን አርስ ቀያች እንደሚሄድ እኔ ነኝ የማውቀው። እንደውም እነሱ አንዳንዴ ቆም በስቲ ቆም ይሉኛል፣ ግን በምን አቅሜ ሰው በአንድ እግሩ አይችልም። እንደውም እነሱ ናቸው ብርታት ቢሆኑ ለእኔ ስንወስዳት ኖርማል እኛን ተደግፋል። አንዳንዴ ፀሐይ እንኳን መሞቅ ብትፈልግ እኔና አባቴ ተሸክመናት ነው፣ ለሁለት ተሸክመን ነው ይዘናት ወጥተን ፀሐይ እንኳን የምትሞቀው። እሱ እስቲ ደገፍ ላርግሽና ቆምት ይለኛል፣ ግን ረጅም ሰዓት ደግሞ ይህን ጽበተ ወይ ደግሞ ይህኛውን ምጎዳውና የባሰ ሆናለሁ እያልኩ ብዙም ሰዓት የመቆም እንትን የለኝም። ያው እንደዚሁ ቀኑ ሙሉ እንደዚሁ እንደሆንኩ ሄደው እንግዲህ የኢትዮጵያ ሕዝብ እኔ ምለምነው ና እንትን ምለው ምንድን ነው ከምንም በላይ ባለቤቴ እግሯ ተሽሏት ቆማ እንድትሄድ ነው። ና ይህን የተጠየቀውን ሳንቲም በተቻለ መጠን እንዲረዳት ብቻ ምንማጸም። ምንም የሚከፋኝ ነገር የለም። በእርግጥ እግዚአብሔር ይመስገን እና ቤቴም በጎኔ ናት። አብሯት እንዲሄድ ፍቃድ የተሰጠው አንድ አስተማሚ ግድ ስለሆነ እሷ መንቀሳቀስ ስለማችል ታናሽ ወንድሜ ነው እና ያው በእሱ አካውንት ነው እንትን አስተማሚ ፍቃድ የተሰጠው አጋጣሚ ለእኔ ነው እና እኔ ነኝ ይዣት የምሄደው። ሁሉንም ነገር ጨርሰናል። እንዳልኩ እንዴት ልበል፣ የወደቀችው በዚህኛው ግሯ ነው፣ ግራ ግሯ ነው። ይሄ እነዚህ ፓርቶች ሲነግሩ እንደነበረ ብረት የገባበት ፓርት ናቸው። የተላቀቀው ይሄኛውና ይሄኛው ከዚህኛው ነው፣ ጉልበቷ ማለት ነው። እና ጉልበቷ ይሄ ደምስርና ጅማቱን የሚይዙት ሁለቱን እንዲህ ማለት ይሄ እግራችን እንዲንቀሳቀስ የሚያደርጉት ጅማቶች ናቸው የተበጠሱት ማለት ነው። እሱን ነው የምትሰራው። ይሄን በቃ ይሄኛው ይሄ ፓርት ነው ኖርማል። እንዴት ልበል፣ እንዲህ እንኳን ስትነካት ያማታል እንደምታያት ማለት ነው። በጣም ነው የሚያማት ኖርማል። ይሄን ያለው እንትን ያለው ሁኔታ ይሄ ነው። አሁን ያለችበት ሁኔታ ገባበት አካውንት በማቲያስ ሀብታሙ ነው፣ የንግድ ባንክ አካውንት ነው 1023656886 ነው። ለሚረዳኝ ሁላ ነው እግዚአብሔር ይርዳው። በጣም ብዙ ደጋግ ኢትዮጵያ ያለ እግዚአብሔር
ባሉበት ሰላምና ፍቅር ይስጣቸው።